ጤና ስትልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ለልጆችና ለአዋቂዎች አምሳ ወይም ራት የሚሆን ሁለት አይነት ቆንጆ የዶሮ ግርጥብ ሳሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የዶሮ እግር ጥብሱን ለመስራት የሚያስፈልገን የዶሮ እግር፣ ቅመሞች፣ የመረጣችሁትን የቅመም አይነት መጠቀም ትችላላችሁ። ትንሽ እንዲያቀጥል ከፈለጋችሁ በርበሬ፣ እጨውና ዘይት ናቸው። በመጀመሪያ የዶሮ እግሩን ነው ማገነፍለው። በድስት ውስጥ 2 ኩባያ ውሃ አደርጋለሁ። አንድ የሻይ ማንኪያ የሚያህል ጨው አስገባለሁ። የዶሮ ንግር አስገባና አገነፍለዋለሁ። የዶሮ ንግር በመናገነፍልበት ሰዓት የማያስፈልጉ ጮማዎች እንዲሁም ቆሻሻ ካለው በዛውም ይወጣልናል። ለጤናችንም በጣም ጥሩ ነው። የዶሮ ንግር ገንፈል አድርጌዋለሁ። በማጥለያ ላይ አጠለውና ትንሽ አቀዘቅዘዋለሁ ከመቀመሜ በፊት። በመጀመሪያ መቀመመው ለአዋቂዎች የሚሆነው ትንሽ የሚያቃጥለውን አዘጋጃለሁ። ሰፋና ጉርጉድ ባለ ሳህን ውስጥ ያዘጋጀዋቸውን ቅመሞቹን አንድ ባንድ አስገባለሁ። አንድ ሹርባ ማንኪያ የተቀላቀለ ደረቅ ቅመም፣ አንድ ሹርባ ማንኪያ ካያን ፔፐር፣ ካያኑ ፋንታ በርበሬ መጠቀም እንችላለን። አንድ ሹርባ ማንኪያ የተቀላቀለ ቅመም፣ ግማሽ የሻይ ማንኪያ ቆንዶ በርበሬና 6 የሾርባ ማንኪያ ዘይት አስገባና አዋህዳቸዋለሁ ወይም ማቀላቀላቸዋለሁ። ቅመሞቹን አቀላቅዬ ጨርሻለሁ። ካገነፈልኩት የዶሮ እግር አስገባና በቅመሙ ሙሉ ለሙሉ አቀላቅለዋለሁ። በቅመሙ ሙሉ ለሙሉ ካዋሃድኩት በኋላ ሸፍኜ ለአንድ ሰዓት የሚያህል አስቀምጣለሁ። ለልጆች የሚሆነውን ደግሞ አዘጋጃለሁ። በጉርጓዳ ሳህን ውስጥ 2 እንቁላል አድርጌያለሁ። 2 የሾርባ ማንኪያ የዳቦ ዱቄት አድርግና አዋሃዳቸዋለሁ። ዱቄቱን የመረጣችሁትን መጠቀም ትችላላችሁ ወይም ደግሞ በዳቦ ፍርፋሪ መስራት ይቻላል።
በጣቴ ቆንጥሬ ትንሽ ጨው አስገባለሁ። ግማሽ ማንኪያ ቤኪንግ ፓውደር አስገባለሁ። ከተቀላቀለው ቅመም 1 ሻይ ማንኪያና ከደረቅ ቅመሙ 1 ሻይ ማንኪያ አስገባና አቀላቅላቸዋለሁ። አቀላቅዬ ጨርሻለሁ። የዶሮውን እግር አስገባና በቀመምኩት ሙሉ ለሙሉ አዋህደዋለሁ ወይም አዳርሰዋለሁ። ወደ መጥበሱ ሄዳለሁ። በመጀመሪያ ለልጆች ያዘጋጀሁት እንደምጠብሰው በድስት ውስጥ 2 ኩባያ ዘይት አድርጌያለሁ። ዘይቱ ሲግልልኝ የዶሮውን እግር አስገባና ጠብሰዋለሁ። ለ5 ደቂቃ እሳል ገለብጥ ጠብሰዋለሁ። አምስት ደቂቃ ሆኖታል እገለብጣለሁ። ከገለበጠን በኋላ ግን ዘይቱ በጣም ስለሚግል 3 ደቂቃ ብቻ ነው እናበስለው። ከዛ ወደ ቡኒነት እስኪቀየርልን ድረስ እያገላበጥን እንጠብሰዋለን። ቆንጆ ሆኖ ጥብስ ብሏል። አወጣዋለሁ። እየቀረዘ ዘይት ካለው እንዲወጣ በፔፐር ታውል ላይ ነው ማደርገው። ቆንጆና ክሪስፒ ሆኖ ነው የበሰለው። የልጆች ምርጫ ይሄ ነው። ሰርታችሁ በዚህ መልኩ ሞክራችሁ በጣም ነው የሚወዱላችሁ። አላዋቂ ብዬ አዘጋጀሁትን ደግሞ ጠብሰዋለሁ።
ድስቱ ላይ ምንም አይነት ዘይት አላደርግም። በመጀመሪያ ስቀመም ዘይት ስላደረኩበት ከቀመሞቹ ጋር በራሱ ዘይት እያገላበጥኩ ጠብሰዋለሁ። እያገላበጥኩ ጠብሼ ጨርሻለሁ። ጥብስ ብሎ ጁሲ ሆኖ ነው የበሰለው። ድርቅም አላለም፣ ቆንጆ ሆኖ ነው የበሰለው። በዚህ መልኩ ሰርታችሁ ለምሳ ወይም ለራት ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።